ያው ስለ አርቴታና ስለ ጋርዲዮላ መናገር የምፈልገው ነገር አለ ማለት ጋርዲዮላ ፍጹም ጎበዝ አሰልጣኝ ነው። ምንም ጥያቄ የለውም። በጣም በጣም የማደንቀው ጎበዝ ታክቲክ የሚችል በጣም ጎበዝ ነው። ግን አርቴታ ደግሞ የሰራውን ነገር እኔ የአርሴናል ደጋፊ ስለሆንኩ አይደለም፣ እንዴት አድርጎ ነው ሳካና ማርቲኔሊን እንዴት አድርጎ ነው የሰራቸው? ከየት ነው ያነሳቸው? መሀል ሜዳውን አርቴታ ወደ አርሰናል ሲመጣ እኮ ብዙ ኤጎ የነበረባቸው ተጫዋቾች ነበሩ። እኔ ትዝ ይለኛል ሳይነግሩት እኮ ዱባይ ሄደው የተዝናኑ ተጫዋቾች ነበሩ። ግን በዘዴ በብልሃት ቀስ እያለ እንትን እያለ እያስወገደ በብልሃት ቡድኑን ሰራው። እውነት እንነጋገር ዘመዶች፣ ጋርዲዮላ ይሄንን የአርቴታን ቡድን ቢይዘው እውነት ሻምፒዮን ያደርገዋል? ሁለተኛ ሲያደርገዋል የሚለው ጥያቄ እኔ አለኝ። እኔ ጋርዲዮላ ምንም እንትን የለኝም፣ ትልቅ አሰልጣኝ ነው። ግን መካከለኛ ቡድን ደግሞ ይዞ ጋርዲዮላ ትልቅ ለዋንጫ አብቅቶ ሊያሳምነኝ ይፈልጋሉ። ለመሰለ በዚህ ስኳድ አርቴታም የጋርዲዮላን ስኳድ ቢያገኘው ምን ሊያደርገው ይችላል የሚለው አስባለሁ። ስለዚህ አርቴታ በጣም መከበር ያለበት መደነቅ ያለበት አሰልጣኝ ነው። እኔ በድጋፍ አይደለም አርሰናል ደጋፊ ስለሆንኩ አይደለም። ይችላል በደንብ አድርጎ ነው የሚችለው ማለት ነው። ስለዚህ ይሄንን እኔ እንደው ጋርዲዮላን ማየት እፈልጋለሁ። እሱ ለነገሩ ፍላጎትም የለውም አነስ ያሉ ቡድኖችን መያዝም ምንም ማለትም አይፈልግም። ግን እኔ የሚያሳምነኝ ግን ጋርዲዮላ እንደ አርቴታ እንደዚህ በቃ ስም የሌላቸውን ተጫዋቾች አሁን ሳካ እና ማርቲኔሊን እኮ የሰራቸው አርቴታ ነው። ምንም እኮ ሌላ እንትን የለው። የፊት መስመሩ እኮ 100 ሚሊዮን ብር ባልሞላ ብር እኮ ነው አይደለ ሲያካሂደው የነበረው እያቀናጀ ማለት ነው። ስለዚህ እኔ አርቴታን ልናከብረው ይገባል የሚል ነው ሀሳብ ነው ያለኝ። እሺ ከማል በምን ጉዳይ ነው ሰምተልስን? ትንሽ ስለ አርሰናል የሆነ ነገር ማለት ፈልግ። ጥሩ ዘንድሮ ያው አርሰናል የሊጉ በሊጉ መሸራተቱ ላይ ያው በተጫዋቾች ጉዳት እንደሆነ እናውቃለን። አርሰናሎች አሁንም በተጫዋቾች ላይ ያላቸውን እንትን ዴክላን ራይስ ብቻ እንትን የዝውውር ወሬ ብቻ ሲወራ ነው የሚሰማው። በዘንድሮ መሸራተታቸውን አይተው ብዙ ተጫዋቾች ያስፈርማሉ ብዬ አስባለሁ። ግን የክለቡ ባለሀብቶች እኔ እንጃ የሚያስፈሩም አይመስለኝም። በዘንድሮ መሸራተቱ እንኳን ተስፋ እንትን የሚወስዱ አይመስለኝም ሳስበው። ከብዙ ተጫዋች ስም መነሳት ነበረበት ብዬ አምናለሁ። ማለት አርሰናል ማሸነፍ ነበረበት ሊጉን ዋንጫ ማሸነፍ፣ በብዙ በሲቲ ርቀት እንትን እንደነበረ እናስታውሳለን። ያው እንግዲህ የተጫዋቾች ጉዳት በዚህ ለመንሸራተት ያበቃው እያምናለሁ፣ ሁሉም ይስማማበታል። ግን ለቀጣይ አመት ተጠናክሮ እንዲመጣው ከብዙ ተጫዋቾች ጋር ስሙ እንዲነሳ እስኳዱ ሰፋ ማለት አለበት እናለበት እንውቃል ግድ ነው። ለዚህ ያደረሰን የተጫዋቾች ጉዳት ነው። ግን ያው ዘንድሮ ያልጠበቅነውን ያደረገልን ማለት ሚኬል አርቴታን ተጫዋቾችን በጣም ማመስገን የምፈልገው ዘንድሮ ለቶፕ ፎር ውስጥ ይገባል ማለት ቶፕ ፎር ውስጥ እንዲገባ ነበረ የክለቡ ፍላጎት። ከዛም በበለጠ አሳይቶን ነበር። እንግዲህ ለብዙ ሰዓት እየመራን መቆየታችን ትንሽ አሁን ስንነጠቅ ትንሽ የሆነ የደስታ ስሜት ባይሰጠንም አሁን ላደረሰን እንትን በጣም ነው የምናመሰግነው። በጣም እኛ ትልቅ እንትን ነው። እንደውም ሲቲ ካለው ስኳድ አንጻር እኔ ብንነጠቅም ምንም እንኳን ከሊቨርፑል አምና ሞ ሰላም አቤና ሳምሬ ነኝ፣ ቼልሲ ደጋፊ ነኝ። ሲቲ የፕሪሚየር ሊግ ዋንጫዎችን ለተከታታይ አመታት ማንሳቱና አዲስ አሸናፊ ቡድን ከመፈለግ አንጻር ምን አለበት አዲስ ሻምፒዮን ብንመለከት ብዬ የዘንድሮን ዋንጫ አርሰናል እንዲያነሳ ተመኝቼ ነበር። ግን አልሆነም፣ ምኞቴ መና ቀርቷል። በወሳኝ ሰዓት አርሰናል ተፍረክርኳል። በአመቱ ባሳየው ብቃት ግን ስብስቡንና አርቴታን ማድነቅ ያስፈልጋል ባይ ነኝ። ስለ ሲቲ ብዙ ተብሏል። ስለ ጋርዲዮላ የጨዋታ ፕላንና የመሪነት ጥበብም እጅ ሰጥተናል የሚል መልእክት
መልእክት ያስተላልፈው አድማጫችን ማቤና ሳምሪ እንዴት ናችሁ? ሰላማችሁ እንደ ሃላንድ ጎል ይብዛ። አቤ በጣም ደስ ብሎኛል። ለምን አትሉኝም? ትናንትና ባርሳ ሻምፒዮን ስለሆነ ሲቲዝን ስላሸነፈና መድፈኛ ነን እያሉ የሚናገሩት አርሰናሎች ስለተሸነፉ ነው። ይህ ቀን ሁሌም በጉጉስ ተጠብቀው ነበር። ተስፊን ይሆነኝ ከጎጃም ካምፕ መብራት አይሉላል። ቴንክ ዩ ተስፊን። እና መሰግናለሁ ስለ ሪፖርቱ። ዘገባ ወጣውጣና እንደ ሸምበቆ ተንከባለለ እንደምገጫ አርሰናል ዋንጫ ይበላን ብዬ ተናገርኩት። ገና ከሲቲ 8 ነጥብ ልዩነት ያለ ነበር። አርሰናል ዋንጫ ወኔ በቬንገር ጊዜ ቀረ። የቤት ስራን ሳትሰራ በፈተና 100% ውጤት መጠበቅ አከብድም። እንግዲህ ብሎ ፈድሎ ከኢምፔሪያል አካባቢ ይህንን መልእክት ልኩል። ሀቢብ ከተክለ ሃይማኖት እንደዚሁ ሰላም ጤና ይስጥልኝ። ወደ ሸገር ስፖርት አዘጋጆች አቤና ሳምሪ እንዴት አረፈዳችሁ? ጥሩ ስሜት ላይ ባልሆነም እንደ ሁልጊዜ ያደመጥኳችሁ ነው። የትናንቱ የአርሰናል ጨዋታ ለደጋፊዎች ምቾት የማይሰጥና እጅግ በጣም የሚያበሳጭ ውጤት ነበረ። የስኳድ ጥበት፣ ተነሳሽነት ማጣት፣ ተስፋ መቁረጥ፣ የተጫዋቾች ሜንታሊቲ መውረድ፣ እነዚህ ሁሉ ተደማምረው አርሰናልን ዋንጫ ሰጥቶታል። ለእኔ አርሰናል የዋንጫውን አንዱን ጆሮ አሳልፎ የሰጠው በሲቲ ጨዋታ የተሸነፈ እለት ነበረ የሚል አስተያየቱን ሰጥቷል። ከዛን ጊዜ በሲቲ መሸነፉ የስነ ልቦና ጫና በተጫዋቾች ላይ ይታይ ነበር። ከዛ በዌስታምና በሳውዛምተን ነጥብ ሲጥሉ ሁሉም ነገር ያበቃ ያመስል ነበር። ከሊቨርፑል ጋር መሸነፍ የነበረበትን ጨዋታ ነጥብ ይዞ መውጣት ችሏል። ማሸነፍ የነበረበትን የእውነት ለመናገር ሲቲን በዚህ ሁኔታ እታች ያለው ኤቨርተን ሲቲ ነጥብ ያስጥሏል ብሎ መጠበቅ ሞኝነት ነበር። ይልቁንም ማይክል አርቴታ በትንሽ በጀትና በጠባብ ስኳድ መድፈኞቹን ከረጅም ዓመታት በኋላ ለቶፕ ፎር ማብቃት ችሏል እና ለአሰልጣኙ ትልቅ ክብር አለኝ። መልእክቴን ስላረዘምኩባችሁ ይቅርታ የሚል መልእክት ልኳል። ዲያስፖራዎችስ ማናላቸው ብለን ወደ እነሱ መልእክት ደግሞ እንሂድ። እንደምን አረፈዳችሁ የሸገር ስፖርት አዘጋጆች። አርሰናል አሪፍ የውድድር ዘመን አሳልፏል። ምናልባት ሳሊባ ባይጎዳ ዋንጫውን ሊወስድ ይችል ነበረ። ይህ ጂጂን የተጋበዝኩት ሰውዬ ነኝ ደቡብ አፍሪካ የሚል መልእክቱን ልኳል። ከዛ በተጨማሪ እንደምን አደራችሁ የሚል መልእክቱን የላከልን አድማጫችን ደግሞ ከወደ ለንደን የላከው መልእክት ነው። እንደምን አደራችሁ የእኔ ሱሶች ብዬ ሳምሪ፣ ሰላማችሁ ይብዛ። ዊኬንድ እንዴት ነበረ? እንደተለመደው ዛሬም ከእናንተው ጋር ነኝ። መልካም ቀን ይሁንላችሁ እያልኩኝ የከበረ ሰላምታዬን ለሸገር ስፖርት ፍረንዶቼ አሌክስ አርሰናል ዘግንፍሌ እና ቲጂ አቡዳቢ ይድረስልኝ ብሎ የሳቅ ኢሞጂ አልቋል። ለከፋ ነው ገብቶናል።